ناستلين ود بيت سموچ چانالي تفتاتايوچ زاري مود چانالي گباچو بمولو كوان بسلام متاچو لمتاچو سداگنيواچو بتام دسپلونيا زاري باند فيديو متچاللهون زاري يلجين 9 عامت يلدت بعال مكنيات بمادرك ي بالون سرالهون بفينيا مالتنو لسوم يميونين بالونوش نزگاجوتين ب جولد كلرنا بنچ كلر نو يمسراو ለዚሁም ከሱ ጋር የሚሄዱ ደግሞ ተመሳሳይ ነት ያላቸው ዲኮሬሽኖችም አብረውኝ አሉ። አሁን እኛውን በመንፋት ጀምራለሁኝ። አብራችሁኝ እንድትቆዩ እጠይቃችኋለሁ። ለቻናሌ አዲስ ከገባችሁ ካላችሁ እስኪ ሰብስክራይብ በማድረግ ቤተሰቡኝ። አዲስ ያልሆናችሁ ነባሮቹም ቤተሰቦች ደግሞ እስኪ ላይክ በማድረግ ጀምሩ። ላይክ ማድረግ በጣም ነው የሚጠቅመው ብዙ ሰዎች ጋር እንዲያዩት ወደ ብዙ ሰዎች YouTube ይልከዋልና ቪዲዮውን አንድ ሰው ላይክ ባደረገ ቁጥር የመታየት እድሉ ይጨምራል ማለት ነው። ለዚህ ነው ላይክ አድርጉ የሚባለው ብዙ ጊዜ። ምክንያቱም ምንሰራው ቪዲዮ እንዲታይልን ነው ምንሰራውና እናንተ ደግሞ አንድ ሰው ስታዩ አንድ ሰው ላይክ ስታረጉ ለብዙ ሰዎች እንዲያዩት እድል እንደምትሰጡ ነው የሚታሰበውና ያንን በማድረግ እንድትጀምሩ ጋብዛችኋለሁኝ። በዚህ አጋጣሚ መልካም ቆይታ። Thank you.
እሺ ጓደኞቼ እንግዲህ አሁን እንደምታዩት ሁለተኛው ቀን ነው ከነ ቢጃማዬ ነው የመጣሁትኝ ከንቅልፍ እንደተነሳው ማለት ነው ምክንያቱም ትንሽ ህመም ላይ ስለነበርኩኝ ነው ትንሽ ረዘመብኝ እንጂ ሌላ ጊዜ በአንድ ቀን ነበር የምጨርሰውና አሁን ትንሽ ያረፍኩኝ ነው የሰራሁትኝ ምክንያቱም ሁሉንም ነገር እኔ ስለሆንኩኝ የምሰራው ያረፍኩኝ በተሳካው ኔታ ለመስራት እንድችል ማለት ነው በአንድ ጊዜ ራሴ ላይ ጫና ካደረኩኝ ልደቱ ላይ ምላልቆም ስለምችል አሁን ግን እንደዚህ ቀስ ይያልኩኝ አሁን ሁለተኛው ቀን ነው ዛሬ እንደዚህ ያደረኩኝ ጨርሳለሁ ምክንያቱም ቀደም ብዬ የጀመርኩት ለዛ ነው እንደዚህ አይነት ባሎን ትትሰሩ ጊዜ እንዲኖራችሁ ቀድሞ መጀመሩ በጣም ጥሩ ነው ያያያችሁ ጨምሩት ነገር ካለ መታስተካክሉት ነገር ካለ ሁሉ ለሁሉ ነገር ጊዜ ያስፈልጋል እኔ ያስተውሳለሁ ኢትዮጵያ ሆነን ድሮ እንደዚህ ለልደት ስንሰራ ዲኮሬሽን የለት ሁለት ነው የሚሰራውና አሁን ሳስበው ይገርመኛል በእለቱ በልደት ሁለት ነው ዲኮሬሽን የምንሰራውና አሁን ሳስበው እንዴት እንደዛ ሊሆን እንደቻለ ይገርመኛል ለምን ጊዜ ያስፈልጋልና እኔ ያው ዛሬ እንግዲህ ሁለተኛ ቀን ነው ዛሬ ጨርሰዋለሁ ብዬ አስባለሁ ስለዚህ እኛ ሳንወድ በግድ
ጓደኞቼ ቤተሰቦቼ እንግዲህ ባያችሁት መልክ እንደዚህ ቆንጆ አድርጌ ጨርሻለሁኝ የልደት የዲኮር ቪዲዮ እንዴት አገኛችሁት እንደምትወዱት ተስፋ አደርጋለሁኝ ዘንድሮም እንደምታዩት በጎልድ ከለር ነው የሰራሁት ባለፈው ለሴቷ ልጄ ጎልድ ተጠቅሜ ነበር ጎልድ እንግዲህ እንደምታውቁት በጣም የማያልፍበትና በጣም ቆንጆ ከለር ነው ለዲኮር በተለይ በጣም በጣም ነው የሚያምረው ከነጭ ጋር በተለይ ከነጭ ጋር በጣም ያምራል ከጥቁር ጋር እኔ ብዙም አይመቸኝም ጥቁርና ጎልድ ዲኮሬሽን ጥቁሩ ትንሽ ያደበዝዘዋል በያስባለሁኝ ይሄ ግን ላይት የሆነ ከለር ነው የሚሆነው ይሄ ድምቅምቅ ያለ ነገር አይሆንም አንድ ላይ ማለት ነው ጎልድና ጥቁሩ አንድ ላይ ሲሆን ትንሽ በጣም የሚጮህ ይመስለኛልና እንደዚህ ግን ቀለል ያለ ከለር ነው እና እንግዲህ የዘንድሮ የ9 አመት የልጄ የዲኮር ቪዲዮ ይሄን ነው የሚመስለው እንዴት አገኛችሁት? አንቺ ምን ትፈልጊያለሽ? ወጪ ነው እንጂ ያሉ ያቸው ዘጋ አሉ አሉትን ያሉ ያቸው አሉ ዘጋ ዩቲዩብ ይኸውት እንደዚህ እንዳደግኩኝ ያቸው አይተውሻል ያን ህፃኑነሽ እንዴት አድርግ ያለሁኝ በይ እንጂ ያውላችሁ እንደምታዩት እኔን አከላለች አሁን የበፊት ቪዲዮዋን ታስታውስታላችሁ ብያስባለሁ አንድ እንደመጣች በተለይ ያለውን ፎቶዋንና ቪዲዮዋን ብታዩ ምን እንደምታከል አሁን ደግሞ ያዋት እኔን አከላለች እኔ አሁን መሬት ተቆም እኮ እንደምንሆን ወደ እና እንግዲህ ጓደኞቼ ቪዲዮውን ከወደዳችሁት ላይክ ማድረግን አትርሱ ኮሜንታችሁንም ጻፉልኝ ደግሞ ላላዩት እንዲያዩት እንደዚህ ዲኮሬሽን መስራት ለሚወዱ ለሚፈልጉ ሰዎች ሼር ብታረጉት በራሳችን ቋንቋ በአማርኛ ስለሆነ ቀለል ይላል በያስባለሁኝ እንደዚሁም የእቃዎቹን ሊንካቸውን በዲስክሪፕሽን ቦክስ ላይ ከታች አስቀምጥላችኋለሁ እንደዚሁም በተጨማሪ ደግሞ አይታችሁታል የልደቱ የሰራውትኝን ኬክ ትንሽ ለየት ያለ ኬክ ሰርቻለሁኝና ያንንም የኬክ ቪዲዮ ይዤላችሁ በቀጣይ መጣለሁኝ እስከዛው በሰላም እንድትቆዩኝ እመኛለሁኝ መልካም ጊዜ ቻው ላይክ Happy birthday to you. Happy birthday.